ሰላም ሰላም፣ እንዴት ናችሁ? ዛሬ የባለፈውን ቪዲዮ እንዴት እንደምሰራው አሳያችኋለሁ ማለት ነው። የመጀመሪያሽ ቪዲዮአችንን አስቀባለን። ቪዲዮአችን በሁለት አይነት መልኩ ማስቀባት እንችላለን። እኔ ግን ብዙ ጊዜ እንዲያርግና ድራግ አርጊው ከዚህ ጋር ለዚህ ነው ማስቀባው ማለት ነው። በጣም ብዙ ጊዜ ለዚህ አርግን እዚህኛው ላይ እናስቀባለን። እዚህ ጋር ብታስገቡም እዚህ ጋር ብታስገቡም ያው ነው፣ ለውጥ የለውም ሁለቱም ጋር። እዚህ ጋር እናስቀባለን። ከዛ አሁን እዚህ ጋር ከገባብልን በኋላ ወሳኙ ነገር እዚህ ኮምፖዚሽን እዚህኛው ላይ ማስገባት ነው። ኮምፖዚሽን የሚለው ላይ ማስገባት ነው። ከዛ እሱ ለማስገባት ኮምፖዚሽን ላይ ለማስገባት ድራግ እናደርገው እና ከላይ ላይ እዚችኛ ዋጋ አያቻታ 8 ምናምን የምትለው ዋጋ እዛ ጋር እናስገባለን። ቪዲዮችን እናስገብተናል ማለት ነው። መጀመሪያ የቀረጽነውን ቪዲዮ እንዲታያችሁ እንደዚህ እናርግ እና አሁን የምናደርገው ቪዲዮ ቆይ የምፈልግበት ቦታ ጋር እንዲሆን ከተናደርገዋለን ማለት ነው። መጀመሪያም ከታርጋችሁ ማስገባት ትችላላችሁ። እዚህ ጋርም ከታርጋችሁ ማስገባት ትችላላችሁ። እዛ የኔ ቪዲዮ ከዚህ ጋር እንዲጀምርልኝ የፈለግኩት ያዛችኛዋን ቆርጣታለን። እዚህ ላይ ቆይ ትሪም እንለዋለን መጀመሪያ። እሺ እዚህ አካባቢ ነው። ከዛ አንደኛው ደግሞ እዚህ ጋር ማለት ነው። እስከዚህ ድረስ እናደርገው እና ይሄኛው ትሪም ኮምቦ ወርክ ኤሪያ ካልነው በኋላ እንደዚህ ቆርጥ ነው። ቀጥታ ስራችን መጀመር ስራችን መስራት እንጀምራለን ማለት ነው። ከዛ በኋላ ይሄኛውን ቪዲዮ አንደኛውን ባክግራውንድ ፎቶ ስለምናደርገው ደብሊኬት ማድረግ አለብን ማለት ነው። ሁለት እንዲሆንልን አንደኛው መልኩ እዚህኛው ጋር ገብታችሁ እዚህኛው ኤዲት የሚለው ላይ ገብታችሁ ኤዲት የሚለው ላይ ስገቡና እዚህ ጋር ደብሊኬት አለ፣ ወይም ኮንትሮል ፕላስ ዲ ስታደረጉ ደብሊኬት ይሆንላቸዋል ማለት ነው። ቪዲዮን ደብሊኬት እናደርገዋለን። አንደኛው ላይ ፍሪዝ ፍሬም እናደርጋለን። የትኛው ላይ ፍሪዝ ፍሬም እናደርገው? በቃ መጨረሻ ላይ ያለውን ኢንፒቲ ሻታችን የቀረጽንበት ቦታ ላይ ማለት ነው። ፍሪዝ ፍሬም የምናደርግበት እዚህ ጋር ራይት ክሊክ እናካና ቪዲዮ ላይ ቦታውና ከችኛዋን ቀስት ቦታው ካረግን በኋላ ራይት ክሊክ ነክተን ታይም የሚለው ላይ እንገባና ከዛ በኋላ ፍሪዝ ፍሬም እናደርጋለን ማለት ነው። እዚህ ጋር ፍሪዝ ፍሬም አሁን እዚህ ጋር ፍሪዝ ፍሬም ሆኖልናል ማለት ነው። እዚህ ጋር አያቻታ አሁን ይሄኛውን ከላይ ያለውን ቪዲዮ ባጠፋው ይሄ ሙሉ ቪዲዮአችን የሆነውን ፍሪዝ ፍሬም ነው ማለት ነው። በቃ ፎቶ ብቻ ነው ሆኖ ያለው ማለት ነው። ከዛም በኋላ ሁለተኛ ስራ የሚሆነው ማክስ ማድረግ ነው። ማክስ አሁን የቱ ጋር ነው የምናደርገው ማለት ነው። እዚህ የመጀመሪያው ቪዲዮ ላይ ልክ መጀመሪያ የሚገባበት ቦታ ላይ እንቆርጠውና ከዛ በኋላ ማክስ እናደርጋለን። አሁን ይሄ እንደዚህ ነው የገባው አየር ላይ። እስቲ ይሄኛው በአንድ ፍሬም ወደ ኋላ ማስኬድ እንችላለን። አየር ላይ ያሉበት ፍሬም ችኛ ነች ማለት ነው። ችኛ እስከዚህ ድረስ ነው የምንጠቀማት ማለት ነው። ስለዚህ ቺ ማክስ እስከዚህ ድረስ እንቆርጣታለን ማለት ነው። ከዛ በኋላ እዚህኛው ላይ ኢምፒቲ ሻቱ ላይ ህንፃው ላይ ማክስ ማድረግ አለብን። ህንፃው ላይ እንዲታየኝ ብዬ ነው ያጠፋሁት ከላይ ያለውን። ማክሳችን የምናደርገው እዚህ ጋር እንጂ በዚህ በፔንት ሁሉ የምናደርጋት ፔንቱን። ከዛ በኋላ ይህንን ቀረብ አድርገ ነው ማድረግ እንችላለን ማለት ነው። እስቲ በመቶ ቀረብ ብናደርገው እዚህ ጋር እንደዚህ ከዚህ ጋር ጀምረ ከዛ አሁን ህንፃው ላይ ማክስ እናደርጋለን ማለት ነው። እንደዚህ ማክስ አረግን ማለት ነው። ማክሳችን ሰብስትራክት ስናደርጉ ይመጣል፣ ወይ ደግሞ ይሄኛው ማክስ ወደ ላይ ከወሰድ ነው የሚሆናል ማለት ነው። ይሄኛውን ሰብስትራክት ስናደርጉ እዚህ ይሆናል። ግን ማክሳችን ወደ ላይ መውሰድ አለብን። ሰብስትራክት ሆኖ እንዳለ ቺ ከላይ ያለችዋን ማክስ እንደዚህ ወደ ላይ ማድረግ አለብን በላይ በኩል። ከዛ በላይ በኩል ሲሆነው እንደዚህ ይሆናል ማለት ነው። ቪዲዮ አያችሁ እኔ ተልቄ እንዴት እንደመጣው ከፊት ላድርገውና ላሳያችሁ።
አያቸው እንዴት ተልቄ እንደመጣ እዛ እንደዚህ ማለት አሁን እንደዚህ ሆኖ ተልቄ ነው የመጣሁት። እንደዚህ ተልቄ የመጣው ከዛም በኋላ ልክ እዚህ ጋር ስዘል ልክ እዚህ ጋር ዘል የተቆረጠ ስለሆነ እንደዚህ ይገባለሁ ማለት ነው። አያቸው እንደዚህ ይገባለሁ ማለት ነው። ከዛ እንደዚህ አድርገን ከጨረስን በኋላ ከዛ በኋላ እዚህ ጋር ምትን ኮምፖዚሽን ላይ ይመጣና ረንደር እናደርገዋለን። ረንደራችን እናስጀምረዋለን። ቪዲዮን ጨረስን ማለት ነው። ስለተከታተላችሁ እናመሰግናለን። በሌላ ቪዲዮዎች እንመጣለን። ሰብስክራይብ ማድረጋችሁ እንዳረሱ። በዚህ ክረምት በጣም ብዙ የምንማማራቸው ነገሮች አሉ። እሱን አንድ ላይ አብረን እንማራለን። እናመሰግናለን።